ሰላም ጤና ይስጥልኝ የኢትዮ መልቲ ሚዲያ ፕሮዳክሽን ተከታታዮች እንኳን ወደ 10ኛው ክፍል የኤችቲኤምኤል ቱቶሪያል በሰላም መጣችሁ። በዚህ ቱቶሪያል የምናየው ስለ ሬዲዮ በተን ይሆናል። ሬዲዮ በተን ማለት ስሞል ሰርኩላር በተን ናቸው። ኢትዮ መልቲ ሚዲያ ፕሮዳክሽን የሚለውን ዩቲዩብ ቻናል ሰብስክራይብ ካላደረጋችሁ ከዚህ በፊት ሰብስክራይብ በማድረግ ድጋፋችሁን እንድትሰጡኝ በአክብሮት ጠይቃችኋለሁ። ሬዲዮ በተን ማለት እንግዲህ ስሞል ሰርኩላር በተን ናቸው። to select one option from the list ማለት ነው። ከተዘረዘሩት ነገሮች ውስጥ አንደኛው ምርጫ አማራጭ ብቻ ለመምረጥ የሚያገለግልን ላይክ yes or no question አይነት ጥያቄ ወይም ደግሞ ለምሳሌ what is your sex ምንባል female ወይም ደግሞ male ነው ልንል የምንችለው ከሁለት አንዱ ብቻ ለመምረጥ የሚያገለግልን የበተን አይነት ነው ሬዲዮ በተን። እስኪ እሱን ሰርተን እንየው። እዚህ ጋር እንመጣና ኢንፑት ታይፕ እንላለን። ታይፕ እንልና ሬዲዮ እንለዋለን። እዚህ ጋር ሬዲዮ እንለዋለን። ከዛ ኔም እንሰጣለን። እዚህ ጋር ኔም እዚህ ኳል ቱ ብለን ሴክስ እንበለው ለምሳሌ። ከዛ እዚህ ጋር እንዘጋውና ይሄንን ሜል እንላለን። ብሬክ እንጨምራለን። ብሬክ ከዛ አሁንም ሌላ ኢንፑት ታይፕ ራዲዮ ነው የምንለው። ኔሙን ተመሳሳይ ማድረግ አለብን። ሴክስ ማለት አለብን ተመሳሳይ ማለት ነው። ኔሙ ተመሳሳይ ካልሆነ ሁለት ለአንድ አንድ ምርጫ መምረጥ ያለብን ሁለት እንድንመርጥ ያደርገናል፣ ወይ ሁለትና ከዛ በላይ ያሉትን አማራጮች እንድንመርጥ ያደርገናል ማለት ነው። ስለዚህ ግዴታ ስሙ ተመሳሳይ መሆን አለበት ማለት ነው። ስሙ ተመሳሳይ ካልሆነ ግን ለምሳሌ what is your sex ተብለን ሜልንም ፊሜልንም ልንመርጥ እንችላለን ማለት ነው። እና ስሙ ግዴታ መመሳሰል አለበት ማለት ነው። ስለዚህ እዚህ ጋር አሁን ኢንፑት እስኪ አንድ በተን እንጨምር። ሰብሚት ማድረጊያ ኢንፑት ታይፕ is equal to ብለን ሰብሚት እንበላለን። ሰብሚት value is equal to ብለን ለምሳሌ send ከዛችን እንዘጋለን ማለት ነው። እዚህ ጋር ለዩዘሩ ግልጽ እንዲሆን በፓራግራፍ ታግ select your sex የሚል ቢሆን እስኪ ይሄንን ሴቭ እናርግና እንየው እስኪ ሪፍሬሽ እናርገውና ያው select your sex ይልና ሬዲዮ በተን የሚባሉት እነዚህ ናቸው። ስሞል ሰርኩላር በተኖች ማለት ነው። ስለዚህ ሜል ልንመርጥ እንችላለን፣ ፊሜል ልንመርጥ እንችላለን። ግን ሁለቱንም በአንድ ጊዜ መምረጥ አንችልም። ሁለቱንም በአንድ ጊዜ እንዳንመርጥ ያደረገን ምንድነው? ቅድም ኔም የሚለውን ተመሳሳይ ቫልዩ ስለሰጠ ነው ማለት ነው። የተለያየ ቫልዩ ብንሰጠው ኖሮ ግን ሁለቱንም ልንመርጥ ነበር ማለት ነው። ስለዚህ ከሁለት አንዱ ልንመርጥ የምንችለው ከዛ አንዱ መርጠን ሴንድ እንለዋለን ማለት ነው። ከሁለት አንዱ መርጠን ሴንድ እንለዋለን ማለት ነው። እስኪ ለምሳሌ ተመሳሳይ አድርገን ነው እስኪ ስሙ የተለያየ አድርገን ነው ሴክስ ከሚለው እስኪ አንድ ፊደል ቀንስኩኝ። ከዚህ ጋር ሴቭ እናርግና ሪፍሬሽ ስናደርገው ያው ሜልንም ፊሜልንም በአንድ ጊዜ መምረጥ እንችላለን ማለት ነው። ይሄ ደግሞ የተሳሳተ ኦፕሽን ነው ማለት ነው። ስለዚህ ኮሬክት ኦፕሽኑ ኔሙን ተመሳሳይ ቫሉ መስጠት ነው ማለት ነው። ጓደኞች ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ። በሚቀጥለው ቱቶሪያል ስለ ቼክ ቦክስ የምናይ ይሆናል። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ቱቶሪያል እስከምንገናኝ ድረስ ቻው።